በአሁን ሰዓት ስልኮቻችን ኮምፒውተሮቻችን ቴሌቪዥኖቻችን እንዲሁም ደግሞ የመሳሰሉት ኤሌክትሮኒክ ዲቫይሶች ኢቨን ታይኒ የሆኑ ዲቫይሶች አይፒ አድሬስ አላቸው ሶ በዛሬ ቪዲዮአችን ላይ ይሄ አይፒ አድሬስ ምንድነው አይፒ አድሬስ ለምን እንደሚጠቅመው ስንት አይነት አይፒ አድሬስ አለ እንዲሁም ደግሞ አይፒ አድሬስ እንዴት እንደሚሰራ ዲቴል ለማየት እንሞክራለን ማለት ነው አብራችሁን ቆዩ ሰላም ይህ ግዕዝ ቴክ ነው አይፒ አድሬስ ምንድነው አይፒ አድሬስ ምንድነው በቀላሉ አይፒ አድሬስ ማለት ኢንተርኔት ፕሮቶኮል ማለት ነው ሶ ኢንተርኔት ፕሮቶኮል ምንድነው እያንዳንዱ እነዚህ ኢንተርኔት ፕሮቶኮል የሚባለው ቁጥር እያንዳንዱ መረጃን ነው የሚይዘው ማለት ነው ሶ እያንዳንዱ ቁጥር የአንድ ፓኬጅ ወይም ደግሞ አንድ ዳታ አንድ መረጃ ወዴት እንደሚላክ መረጃዎችን ይዛል ማለት ነው ይሄ ኢንተርኔት ፕሮቶኮል ወይም አይፒ አድሬስ በሁለት አይነት አለ IPv4 እና IPv6 የሚባል ማለት ነው ማለት ነው IP version 6 እና IP version 4 ማለት ነው ሶ ለዛሬ IPv4 እናያለን ማለት ነው IPv4 ወይም ደግሞ ኢንተርኔት ፕሮቶኮል version 4 ምንድነው ተመሳሳይ ነው ዳታን ይዛል ግን ይሄኛው ምንድነው ልዩ የሚያደርገው 32 ቢት ዳታዎችን ነው የሚይዘው ወይም ደግሞ 4 ባይት ዳታዎች ማለት ነው ይሄ ማለት ነው መጀመሪያ ቢት እና ባይትን ለማወቅ ያህል ቢት ማለት 0 እና 1 ላይክ ኦፍ እና ኦን ሲሆን ሁለት ዳታዎች ውስጥ ያለው ሁለት ቫሪያንሶች ሁለት ያለው ማለት ነው ይሄ ምንድነው ቢት ይባላል ከዛ ላይክ 8 እንደዚህ አይነት ቢቶች አንድ ላይ ሲሆኑ ደግሞ በአንድ ባይት ይሆናል ማለት ነው ይሄ ማለት ምንድነው ቢት እና ባይት ማለት የኮምፒውተር ስቶሬጅ አይነት ለምሳሌ እነዚህን ስትጨምሯቸው ላይክ ኪሎ ባይት ጊጋባይት ሜጋባይት ቴራባይት እያላችሁ ትሄዳላችሁ ማለት ነው ጀስት እነዚህ ናቸው ቤዚኮች ሲጀምሩ ማለት ነው ሶ IPv4 በሶስት አይነት አገላለጽ መገለጽ ይችላል የመጀመሪያው ዶትድ ዴሲማል ይባላል ሁለተኛው ጀስት ባይነሪ አለ ሶስተኛው ሄክሳዴሲማል አለ ሶ ዶትድ ዴሲማል ምንድነው በሁላችንም ብዙ ጊዜ ስልኮች ላይ ኮምፒውተሮች ላይ የምናየው ጀስት በዶት የተቀመጡ ዴሲማሎች ናቸው ለምሳሌ አሁን እንደ 192.168.1.1 ስንል ማለት ነው ባይነሪ ስንል ደግሞ ምንድነው እነዚህ የነገርኳችሁ እያንዳንዱ 4 ባይት መረጃ 4 ባይት ስላልኩኝ ያ ማለት አንድ ኦክቴት ማለት ነው አንድ ኦክቴት ማለት 8 ቢቶችን ያዘ ማለት ነው ሶ በቢትም ሲቀመጥ ምንድነው እያንዳንዷ ለምሳሌ እዚህ ጋር ያለችው 192 የምትለው ፓርት ወደ 8 ቦታ ትቀመጣለች ማለት ማለት 0 1 0 0 1 like 0 0 1 ይሄ አሁን 1 2 3 4 5 6 7 8 ቁጥሮች ነጥብ 1 0 0 1 0 0 0 1 እንደዚህ ነጥብ የተደረገ like እዚህ ጋርም ሌላ ከዛ ነጥብ 0 0 0 1 አራት ቦታ ማለት ነው ሶ እንደዚህ በባይነሪ እንደዚህ ይቀመጣል ከዛ ደግሞ በሄክሳዴሲማል ደግሞ ሲቀመጥ ከ1 እስከ 9 ያሉትን just 1 2 3 9 እስከ 9 ይሆንና ግን ከ9 በኋላ 10 11 እስከ 15 ያሉትን ደግሞ ከA እስከ E ድረስ በማድረግ ይቀመጣል ማለት ነው ለምሳሌ ላይክ እንደ E1 A1 E2 ምናምን እያለ የሚቀመጥ አይነት ነው ማለት ነው ስለዚህ እነዚህ አጻጻፎቹ ሲሆን ቀጣዩ ፓርት ምንድነው አይፒ አድሬስ ላይ ክላስ የሚባል ኮንሰፕት አለው ሶ ክላስ ምንድነው እዚህ ጋር ድሮ መጀመሪያ አካባቢ ላይ ኔትወርኪንግ ሲጀመር የተለያዩ የአይፒ አድሬስ ብክነቶች ነበሩ ይሄ ምንድነው ለአንድ ለትንሽዬ ቤት ብዙ አይፒ አድሬስ መጠቀም የሚችሉ አይፒ አድሬሶች ባክኑ ነበር ይሄ ምንድነው በተግባር ስናየው ለምሳሌ በአሁን ሰዓት ላይ ወደ 5 ክላሶች አሉ እነዚህም ክላስ A ክላስ B ክላስ C ክላስ D ክላስ E እያለ ይሄዳል ግን እኛ ለአሁኑ ዋናዎቹ ብዙ ጊዜ የሚጠቀምባቸው እነዚህ ሶስቱን ክላሶች ስለሆነ እነሱ እናያለን ለምሳሌ ክላስ A አሁን በድሮ ዘመን የነበረው የመጀመሪያው ላይ የነበረው ክላስ ነው ሶ ይሄ ከ16 ሚሊዮን በላይ አይፒ አድሬሶችን ይዛል አይፒ አድሬስ ማለት እንደዚህ አይነት ቁጥሮችን ከ16 በላይ እነዚህ አይፒ አድሬሶች ለምን ይጠቅማሉ በአንድ ኔትወርክ ላይ ያሉትን ዲቫይሶች ለመለየት ይጠቅማሉ ስለዚህ አንድ ስልክ ቢኖረኝ ኮምፒውተር ቢኖረኝ ካሜራ ኦር ቲቪ እነዚህ እያንዳንዶቹ አይፒ አድሬሳቸውን አንዱን አይፒ ከአንዱ አይፒ የሚለይበትም ቁጥር ነው ማለት ነው ስለዚህ እነዚህ እያንዳንዱ ክላሶች የተለያየ አይነት አይፒ ሬንጅ ነው ያላቸው ይሄ ምንድነው ለምሳሌ ክላስ ኤን ካየ ነው ከ0.0.0.0 ይጀምርና ከ0.0 እስከ 127.0.0.0 ድረስ ይዛል ክላስ ቢ ደግሞ ከ128.0.0.0 እስከ 191.0.0.0 ድረስ ይዛል ክላስ ሲ ደግሞ ከ192.0.0.0 እስከ 223.0.0.0 ድረስ ይዛል ማለት ነው ሶ እነዚህ ምንድነው የአይፒዎቹ ሬንጅ ነው ሶ ማንኛውም በእነዚህ ሬንጆች ውስጥ ያለ አይፒ አድሬስ እዚህ ውስጥ መካተት ይችላል ማለት ነው እነዚህ አይፒ አድሬሶች አሁን ምንድነው ሁለት አይነት ፓርቶች አሉት ይሄ ምንድነው ኔትወርክ ፓርት እና
ሆስት የሚባል ፓርት አለ። ኔትወርክ ፓርት ምንድነው? የኛ ኔትወርክ ወይም ደግሞ የናንተ ቤት ኔትወርክ ይሁን የጎረቤታችሁ ዋይፋይ ኦር ሰምዋን ዋይፋያቸው በሚለይበት አይነት ቁጥር ኔትወርክ ኮዱ ኔትወርክ ፓርት ሲሆን ሆስት ደግሞ በእናንተ ቤት ውስጥ ለምሳሌ ያ ኔትወርክ ያለበት ቤት ውስጥ እያንዳንዱ ዲቫይስ የሚለይበት ልዩ የሆነ ቁጥር ማለት ነው። ለምሳሌ ይሄንን በምናይበት ጊዜ ከክላስ ሲ ስንጀምር ለምሳሌ የሆነ አይፒ አድሬስ 192.168.1.1 እንደምታዩት አሁን ይሄን አይፒ አድሬስ ታውቁታላችሁ ወይም ደግሞ .0 አድርጋችሁ ብታዩት የእናንተ ዋይፋይ ፓስወርድ ሰምቲንግ ስትቀይሩ ብራውዘር ላይ የምታስገቡት አይፒ ነው። ይሄ አይፒ እንደምታዩት የሚጀምረው በ192 ብሎ ነው። ሶ እንደዚህ አይነት አይፒ አድሬሶች ደግሞ ምን ውስጥ ነው የሚካተቱት? እዚህ ክላስ ሲ ውስጥ ነው። ሶ እኛ የምንጠቀመው አይፒ አድሬስ ክላስ ሲ አይፒ አድሬስ ነው ማለት ነው። ስለዚህ ይሄን አይፒ አድሬስ ብታዩት ክላስ ሲ ላይ ከዚህ እስከዚህ እነዚህ ሶስቱ ፓርቶች የኔትወርኩ ፓርት ናቸው። ከዛ መጨረሻው ላይ ያለችው አንዷ ፓርት የሆስት ፓርት ነው። ቅድም እንዳደረግኳችሁ ክላስ ሲ እስከ 256 አይፒ አድሬሶች አሉት። 256 አይፒ አድሬሶችን ይጠቀማል ክላስ ሲ ላይ ማለት ነው። አድሬሶች ይኖሩታል። ክላስ ቢ ደግሞ ከ65,000 በላይ አይፒ አድሬሶች አሉት። ይሄኛው ደግሞ ክላስ ኤ ደግሞ ከ16 ሚሊዮን በላይ አይፒ አድሬሶች አሉት። አይፒ አድሬሶችን ይይዛል ማለት ነው። ሶ ይሄ ማለት ከዚህ እስከዚህ ባለው ሬንጅ ውስጥ 16 ሚሊዮን አይፒዎችን ይይዛል። እዚህ ጋር እንደምታዩት ክላስ ሲ ላይ እዚህ ጋር የመጨረሻዋ ፓርት ነች፣ እቺኛዋ ፓርት ነች። እቺ ፓርት ደግሞ እያንዳንዱ ፓርቶች እነዚህ እያንዳንዱ አራቱ ፓርቶች የሚሄዱት ከ0 እስከ 255 ነው የሚሄዱት። ሶ ከ0 እስከ 255 ስለሚሄድ ይሄኛው ፓርት ብቻ የሆስቱ ከሆነ ከ0 እስከ 255 ብትቆጥሩት 256 ቁጥሮች ይኖራሉ ማለት ነው። ሶ ምንድነው የሆስቱን 256 ሆስቶችን መያዝ ይችላል። ለዛ ነው 256 አድሬሶች አሉ ያልኳችሁ ማለት ነው። ሁለተኛ ለምሳሌ ክላስ ቢ ነው። ክላስ ቢን ብናየው ደግሞ የክላስ ቢ አይፒ አድሬስ ደግሞ ምንድነው የሚሆነው? ለምሳሌ 129.72.6.1 ብትሉት ለምሳሌ ይሄ አይፒ አድሬስ እንደዚህ አይነት አይፒ አድሬስ ካያችሁ የክላስ ቢ ናቸው። ይሄ እንዴት ነው የምናውቀው? የመጀመሪያው ፓርት እቺ ፓርት ከነዚህ በዚህ ሬንጅ ውስጥ መሆን አለበት። ከ128 እስከ 191 ባለው ሬንጅ ውስጥ ከሆነ የክላስ ቢ አይፒ አድሬስ ይሆናል ማለት ነው። ክላስ ቢ ላይ ደግሞ ምንድነው የሚለየው? የመጀመሪያ ሁለቱ ፓርቶች ብቻ ናቸው የኔትወርኩ ፓርት። ከዛ በኋላ ያሉት ሁለቱ ይሄኛው .6 እነዚህ ሁለቱ ፓርት ደግሞ የሆስቱ ፓርት ናቸው ማለት ነው። ስለዚህ እዚህ ጋር ይሄኛው እስከ 256 እስከ 256 ይሄዳል። ሶ ይሄም ብዙ ሆስቶችን ይዛል ማለት ነው። ሌላው ክላስ ኤ ነው። ክላስ ኤ ላይ ደግሞ ስትሄዱ ምንድነው ክላስ ኤ አይፒ አድሬስ ሜቢ 2.72.6.1 ሊሆን ይችላል። እንደዚህ አይነት አይፒዎች ደግሞ የክላስ ኤ አይፒዎች ናቸው። ሶ እዚህኛው ክላስ ኤ ላይ ደግሞ የመጀመሪያው ፓርት ብቻ ነች የኔትወርኩ ፓርት። ሌሎቹ እነዚህ ሶስቱ ፓርቶች የሆስቱ ፓርት ናቸው። ሰው እንደዚህ በማድረግ መከፋፈል ይችላል። እነዚህ ግን ለምሳሌ እነዚህ መከፋፈል ለምን ይጠቅማል ልትሉ ትችላላችሁ። ስለዚህ ለምሳሌ እኔ አንድ የእንግሊዘኛ ቃል በሰጣችሁና ዲክሽነሪ ላይ ፈልጉት ብላችሁ ሜቢ ማክሲመም እስከ 10 ደቂቃ ቢፈጅባችሁ ነው። ይሄ ለምንድን ነው እስከ 10 ደቂቃ ብቻ የፈጀባችሁ? ምክንያቱም ያ ዲክሽነሪ በአልፋቤቲካሊ ኦርደር ስለተደረገ ነው ማለት ነው። ግን ለምሳሌ አልፋቤቲካሊ ኦርደር ያልተደረገ ዲክሽነሪ በሰጣችሁና ያን ቃል ፈልጉት ብላችሁ ብዙ ሰዓት ይፈጅባችኋል። ሶ ምንድነው ይሄ ነገርም እንደዚህ መከፋፈሉ አይፒ በክላስ መከፋፈሉ አንድ አይፒ አድሬስ የምን እንደሆነ እንድታውቁት እንዲሁም በቀላሉ አይፒዎችን ማኔጅ ለማድረግ እንዲጠቅመን ነው ማለት ነው። ሶ ይሄን ይመስላል ስለ ክላስ እና ስለ አይፒ አድሬስ ለዛሬ ይዤላችሁ መጣሁት ቪዲዮ ይሄን ይመስላል። እንደወዳችሁ ተስፋ አደርጋለሁ። ሶ ላይክ ማለታችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማለታችሁን አትርሱ። እንዲሁም ደግሞ በዚህ ቪዲዮ ላይ በሰራሁት ቪዲዮ ላይ ትንሽ ግር ያላችሁ ፓርት ካለ ኮሜንት ላይ አስቀምጡት፣ መልስላችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።